በንፋስ ስልክ ላፍቶ ክፍለ ከተማ አትክልት ተራ አካባቢ ሁለት ከብቶችን የሰረቁ ግለሰቦች በቁጥጥር ስር ዋሉ። ምክትል ሳጅን ደጀኔ ወልፋታ ያዘጋጀውን ምክትል ሳጅን ኤርሚያስ ዘውዴ እንደሚከተለው ያቀርበዋል። ብዛታቸው ሁለት የሆኑ ተጠርጣሪዎች በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 አትክልት ተራ አካባቢ ከረፋዱ 4 ሰዓት ገደማ ነበር ድርጊቱን የፈጸሙት። የግል ተበዳይ አቶ ጉሳ ኃይሌ እንደተናገሩት ከብቶቹ እንደወትሮ ሁሉ አትክልት ተራ አካባቢ የተለያዩ ተረፈ ምርቶችን ለመመገብ እየተንቀሳቀሱ ባለበት ወቅት ተጠርጣሪዎቹ ስርቆቱን እንደፈጸሙ ገልጸዋል። የኔን ከብት መሆኑ ይለያሉ። በዛ በብር ላይ ነው የሚሄዱ። በዛ ምክንያት ከብቶቹን ያዙልኝ። ለባለቤት የተደወለ እኔ ሩጭ ሄድኩኝ። ከዚህ ተደውሎልኝ እዚህ ክፍለ እንትን ነበርኩኝ። ውልና ማስረጃ ተደውለ ሩጭ ሲሄድ አዎ ከብቶችን አገኘው። መርማሪዎቹም ያዙልኝ፣ ፖሊሶቹም ሁሉም ያዙልኝ። የያዙት ሰዎችም እግዚአብሔር ስጣቸው ይባረኩልኝ። በወቅቱ ተጠርጣሪዎቹ ሁለት ከብቶችን ሰርቀው እየነዱ እያለ አንድ ግለሰብ ሁኔታውን በቅርበት ሲመለከት ነበር። ታዲያ ግለሰቡ ወዲያው ለፖሊስ ጥቆማ ይሰጣል። ፖሊስም የደረሰውን መረጃ መነሻ በማድረግ ግለሰቦቹን በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሚገኝ የጨፌ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ኢንስፔክተር ዮሴፍ ገረመው ተናግረዋል። መንገድ ላይ ሲጓዝ የነበረ አንድ ግለሰብ የተጠርጣሪዎቹ ሁኔታ ቶሎ በል በሚል ድምጽ ይሰማና ይጠራጠርና ይከታተላቸዋል። ከዛ በኋላ ከብቶቹ በቁጥጥር ስር ይውላሉ። ሁለት ከብቶች ናቸው፣ አንድ ወንድና አንድ ሴት። በአጠቃላይ ግምታቸው ወደ 80 ሺህ ብር የሚገመት ንብረት ናቸው። እነሱን ይዞ በቁጥጥር ስር ካለው ከአካባቢ ህብረተሰብ ጋርና ከፖሊስ ጋር በመሆን በቁጥጥር ስር ይዟቸው ወደኛ መጥተው አው ምርመራውም በሂደት ላይ ነው ያለ ነው። ህብረተሰቡ ንብረቱ እንዳይሰረቅበት በቂ ጥበቃ ሊያደርግ እንደሚገባ ኢንስፔክተር ዮሴፍ ገረመውና አቶ ጉሳ ኃይሌ መልእክታቸውን አስተላልፈዋል። ከቤትም ሲወጡ በስነ ስርዓት በአይን የሚከታተላቸው ሰው መኖር አለባቸው። እንስሳዎች አንድ ቦታ ተወስነው ስለማይቆሙ የተለያየ ቦታ ላይ ስለሚዞሩ፣ አለዛም ደግሞ ከብቶቹን የሚጠብቅ ሰው ማበጀት እንዳለበት ነው መልእክት የምሰጠው። እዚህ ጋር ይበላሉ ብሎ ሰራተኛው ራሱ ሻይ ቤት ይቀመጣል። በዛን ሰዓት ነው እኛ ምን እየተጠቃናል ነው። ከቤት ሲወጡ ተከትሎ ይወጣሉ። የማህበሮች ናቸው የማከብት ናቸው ብሎ እኛ ግን ይህንን አላወቅንም ነበር። አሁን በጣም ገብቶናል። ስለሆነ ንብረታችን መጠበቅ